فيدرنا لسان يتمرطو يبير تروفاتوج بدمت يمي تركوبت يبين مرابا غرقلوت زوتر قدامي رفادلاي بزيها دراشا يدمدا كا ايديو تيوبغار بمتبابر يكرم የፍቅር ቀጠሮ ገጣሚው ታገል ሰይፉ ነው። ጠበቅኩሽኔማ እዚያው ስፍራ ቆሜ በአክሱም ቁመና በላሊበላ ድሜ እግሮቼን ተክዬ ቀኔን አስረዝሜ بيرشبت منجر لبين نقودة سنت نقر متا سنت نقر هيدا سنت قزي سنقا سنت قوه قددا سنت زناب تالا سنت قزي عبارا تمج عال شبيي باك امكو بس سفرا سنت عدماسون ماتركو سنت ناسنت عمت انجتي ناس قجي براس داشن كومت باك سمكو منا بلالي بلادمي باك الترشين سفرا ستبكشك أمي سنت ساك ألفا سنت الناسن تنبا سنتي سكرمتونا سنتي سأديت أبا سنتو تغناني سنتو سو عقبا شل سنتي لجهونا سنتس قزيارة جه سنت كوتج الرسا سنت سنجرافة جه سنتينت موت هايو سنتينت فتسامي باكسوم كومنا بلالي بلادمي بكوم كوبس سفرا ست أبكش كومي سنتو بتنقودة سنت تولد متا سنت تولد ديدة سنتونا تالفة سنتونا تكفالة سنتونا توردة سنتا قر تسرى سنت اگر فرسا سنت عالم تشارا سنت عالم نگسا سنت شامت شنیو سنت شی تقبلکو ازی سفراق امی آنچن یتقبل گرین آس رزمی کوئیو کوئیو نا بلالی بلاد می با اکسوم کومنا ستمچ اودنی سلاگنیش گنا بزونگر متو بزونگر یالفا یه راس داشن راس انگتونی دفا اکسومم تندو اندچ او یرگفا لالی بلا موردو کل کل ینت افا سمای نامدرم یالفا لو تالش انیگن ازیونی انجیز کتم ملش سلام لنانتا سامنت قطراتشو لمتا دامتون باملو عالم لالاتشو ايتيوبيان ادماجو چاچن انديتناتشو انكوان ودا فيدلنا لسان بسلام متا چوب لنال عربان دنیاون سامنت مسنادو با تاگل سيفو گتم جمرنال ليلو چوگوش دگمو باية تراي دامت علو ከዛብ ፍትግን አንዳንድ ስነ ጽሁፍና መጻፍ ነክ መልእክቶችን ተቆም ለርጋቹ
با ونجل تاريكوش صافي نتو بجگو يميدنك اونا يميتاوكو انغا فودراسي يلما هبتيس اسرا سباتن يامس عفون يكاتي تاسرازتن ياسمرقال ابروم دراسيو بيتوبيا يسنس اوف تاريكوست سلابرقتو ملكام نگر هلو يمي مسجنبتنا يمي كبربت مسنادوم ابرو يكناونال هلا چوم يمس عفت وداجوش تغيطا چو پروغرامون اندتادم كوت يهون تبلا چوال ቦታው 5 ኪሎ ቅርስ ጥናትና ጥበቃ ባለስልጣን አዳራሽ ውስጥ ነው ጧት 2 ሰዓት ተኩል ተገኙም ተብላችኋል ሁለተኛው መልእክት የካቲት 23 ስለሚከበረው የአድዋ በዓል የሚሆን ነው የአድዋን በዓል በጋራ እናክብር የሚል አዲስ የFacebook ገጽ ተከፍቷል ታሪካዊ መጻፍትና በዓሉን የሚዘክሩ የስነ ጽሑፍ ስራዎች እየተቀነጨቡ በዚህ ቦታም ይቀርቡበታል የሚያኮራንን ታሪክ እየተቀባበልን እንዘክረው እናግዘፈውም ተብላችኋል እንግዲህ ስላዶዋ ማውራታችንም ካልቀረ ቀጣዩ ወግ ከዛ ብዙ አይርቅም ካልተሰሙ የአድዋ ሰሞን ታሪኮች መካከል አንዱ በመቀጠል ይቀርብላችኋል ርዕሱ ባሃታ ሀጎስ ደስ የሚለው ባንዳ ይሰኛል The Battle of Adwa የሚለውን የሬመንድ ጆናስ መጽሐፍ የተመሰረተ እውነተኛ ታሪክ ነው እንሆ ባሃታጉስ በመጀመሪያው የጣሊያን ወረራ ዘመን ለጣሊያኖች ሰግደው ከገቡ ባንዳዎች አንዱ ነው። ጣሊያን የኢትዮጵያን ምድር ከመርገጡ በፊት ባሃታ የሚፈራ ዕውቅ ሽፍታ ነበር። ወደ መጽዋ የሚጓዙ የሲራራ ነጋዴዎችን መስመር ያሰናከለ የራሱን ቀረጥ በነጋዴዎች ላይ በመጫን የራሱን የውንብድና ግዛት ያቋቋመ አጤ በጉልበቱም ነበር። መጀመሪያ በቴዎድሮስ ቀጥሎም በዮሐንስ ኋላ ላይ በመንሊክ ዘመን ኢትዮጵያ የወበሩ መሳፍንትና ሽፍቶች ሀገር ከመሆን እየወጣች ወደ አንድ ሀገር መሰብሰብ ስትጀምር የሲራራ ነጋዴዎች መንገድም በገዢዎች ጥብቅ ቁጥጥር ስር ዋለ። ይህ ክስተት የባሃታን ሁነኛ የገቢ ምንጭ እያደረቀው መጣ። በ1882 የኛ አቆጣጠር መጽዋን የረገጠው የጣሊያን ቅኝ ግዛት ቀደምት አስፈጻሚ ባራቴሪ ኢትዮጵያን በጣሊያን እግር ስር ቶሎ ለመድፋት ከወጠናቸው ተንኮል ለበስ እቅዶች ዋነኛው በዘመኑ አገዛዝ ያኮረፉ ጥቅማቸው ብላሽ የሆኑ ግልገል መሳፍንትን ወዳጅ ማድረግ ከዚያም በጣሊያን ንጉስ ጥላ ስር የየራሳቸውን ግዛት ባለቤት እንዲሆኑ ማግባባት ነበር። ባሃታ ለጣሊያኖች ለመስገድ የመጀመሪያው ሰገንት የተባለችውን የዘመኑ ቁልፍ ቦታ ይዞ ሰፊ ግዛት እንዲያስተዳድር ተሾመ። በስሩ የሚተዳደር የጦር ኃይል እንዲመለመል በጀትና እርዳታ ተፈቀደለት። ባሃታ ከሚያስተዳድረው ግዛት ግብርም 10 እጁን እንዲወስድ ቃል ተሰጠው። ቀሪውን ለጥሊያን የበላዮቹ እንደሚገብር ልብ ይሏል። ሃይማኖቱን ወደ ሮማ ካቶሊክነት ቀየረ። ያንድ ሰሞኑ ሽፍታ በኡምበርቶ ጥላ ስር የበቀለ የግዛት አስተዳዳሪ ሆኖ ቁጭ አለ። ጣሊያኖች ለኛ ከገበራችሁ እንደ ባሃታ አንቀባረን ይዛችኋለን የሚል መልእክት ለሌሎች ልባቸው ለሻከረ መሳፍንት ማስተላለፋቸው ነው። እንግዲህ በዋነኝነት መልእክቱ ያጤ ዮሐንስ ልጅ ለሆኑትና ከአባታቸው ሞት በኋላ
زوفانو لساچونجي لشو منيلي كاي جببام سيلو لمي مواغتوت راس منغش يوحنس يتعلم كدنو چراش باتا ياند تاليان مكونن اچونيا كنبرچو روزاليا پينافيا فكر زوت اسوال لماس گررم ملكت اياس نفا كبرو اياس دلقا بنچ بقلو يتكونا سنسا كمنوريوا دجيتان اندنبرا تاريك طفوال راس منغش يوحنس بساني 1886 كمنيليك غار ينبراچون طبتتو منيليكن اندنغوس لمقبل تسمامو ايطاليان شنفث جمارو يهي ايتوبيان هولتننش يادرغاتال تبليت حسبو يمنغشانا يمنيليك يزوفان يغبانيال شكوچا برق متقالل نبر يولو سيون باهاتاغوس بطاليان چاما በገዛ ሀገሩ አፈር ላይ ሽርብትን ይል ነበር በዳር 1887 ግን ይሆናል ያልተባለ ነገር ተከሰተ ባታጎዝ በሰገንቲ የጣሊያን ግዛት ዋና ተጠሪ በሆነው ግለሰብ ቤት ራት ግብዣ ላይ ተገኘ ራቱ አብቅቶ ነባታ ወደ ቤታቸው ሊወጡ ሊሰናበቱ ወደ ዋናው ተጠሪ ሲዞሩ ጣሊያናዊው ተጠሪ ከተሰናበታቸው በኋላ ኢጣሊያ ታላቅ ናት ብሎ በአብሬት መንፈስ አምባረቃ እኔ ባታ ኢትዮጵያዊነቱ በባንዳነቱ ደብዝዞ ይሆን እንጂ አለመጥፋቱን በማይታመን ምላሽ አሳየ ጣሊያኑ በተናገረበት አኳኳን ጮክ ብሎ ኢትዮጵያ አሁንም ታላቅ ናት ብሎ ጮኸ አፍታም ሳይቆይ ነጋሪት ተጎሰመና ባታ በሱሪ ያለውን ጦር አደረጃጅቶ ሲያበቃ የጣሊያን ሁለት ቴሌግራም ባለሙያዎችን በቁጥጥር ስር አዋለ ባታ ጣሊያኖች መጽዋን ከረገጡበት የዮሐንስ አጋማሽ ዘመን ጀምሮ ሲያደርጉት የነበረው ሁሉ ነገር ልብ ልቡን ሲከነከነው ከርሟለካ ለምለሙ መሬት በመርከብ ተጭነው ለመጡ የጣሊያን ሰፋሪዎች ሲታደል አይቷል ኤርትራ ወይዛዝርት የጣሊያን ወታደሮች ዮሲፍ ወልፍ ማብረጃ ሆነው ማዳማ የሚል መጠሪያ ሲሰጣቸው በዚያው ነበር በጥቅም ከተጋረደው ህሊናው ስር ከክብር የበለጠ ትርፍ ለሰው ልጅ እንደሌለው በዚያ ማታ ብልጭ እንዳለለት እንቆጥረው ኤን ታሪክ ዘ ባትል ኦፍ አድዋ በሚለው መጽሐፋቸው ውስጥ ባካተቱት ሬይመንድ ጆናስ አገላለጽ ሽፍታው ባንዳው አድሃሪው ባሳ በስተመጨረሻ ኢትዮጵያዊነትን መረጠ ባታ ጣሊያኖቹን ካገተ በኋላ 700 የሚሆኑ አንጋሾቹን ይዞ ለጦርነት ቆረጠ ማጆር ፔትሮ ቶሲሊ የተባለው ኦቄ ጦር አዝማች 1500 ወታደሮችን ይዞ ከባታ አንጋቾች ጋር ጦርነት ገጠመ ባታ ቦንድ ደምብ ያገታቸውን ሰዎች ከለቀቀ በኋላ በጀግንነት ተዋግቶ ሐላይ በመትባል ቦታ ህይወቱ አለፈች አው ፔትሮ ቶሲሊ በተራው በራስ መኮንን ጦር አምባላጌ ላይ እስኪደመሰስ የዛን ቀን በለስ ቀን ነው። ከባታ ድርጊት በኋላ ራስ ባታን ይመሰሉ ለጣሊያን ገብተው የነበሩ ኢትዮጵያን ወደ ምኒልክ ጦር ከነ ሙሉ ጦርና ትጥቃቸው ጋር ተመለሰዋል። ይሄም ጣሊያን የኋላ የኋላ ላልቀርለት ያድዋ ሽንፈት ሁነኛ ጥቅም ነበረው። ባታ መቼም ቢሆን ከሀገር ሰንደቅ ዓላማ ጋር ለመታረቅ ጊዜው እንደማይዘገይ የሚያሳይ ሸጋ መምህር ነው። ጸሊም የነበረውን ህይወቱን አመሻሽ ላይ በጀግንነት ብርሃን አጥለቅልቆታልና ባታጎስ ደስ የሚል ባንዳ ነበር ብንል የሚከፋ ይኖር ይሆን? ਮੈਂ ਉਹ ਜੇ ਤਾਂ ਕਰੂਗਾ ਜੀ ਮੈਂ ਇਹ ਤਾਂ ਕਰੂਗਾ
የምታደምጡት ፊደልና ልሳን ነው። ግራፊን አዩት አቤል ወአበላን ጻፈው። ቀልድ ያለፈበት ጨዋታ ሆኗል። አሁን ዘውጉ ተቀይሯል። ፍጥጥ ግጥጥ ያለ እውናዊ ድርሰትን መመልከት ይዘናል። አይና ያየው የለም። አሁን ደግሞ ግራፊን አሳየኝ። በኮምፒውተር የኤሌክትሪክ ገመድ ጀርባ እስኪቀደድ ይገረፈኝን፣ በመጥረጊያ እንጨት ውስጥ እግሬን ያነደደኝን፣ እጄ በካቴና ታስሮ ወለል ላይ ያንከባለለኝን፣ ጨለማ ቤት ውስጥ አስገብቶ ከየት እንደመጣ በማላውቀው ጅራፍ አሳሬን ያበላኝን፣ እናቴን ከመቃብር ጠርቼ ላንቺ እናቴ ለምን ጥሩ ሁን ብለሽ አሳደግሽኝ፣ ብዙ ክፉ ሰዎች እንዳሉ ለምን አልመከርሽኝም ብዬ እንደወቅሳት ያደረገኝን፣ ወንድ የወንዶችን ቁና በካቴና የታሰረን ሰው በኩል ለሊት ጠርቶ አፉ ውስጥ ጨርቅ ወጥፎ የሚደበድበውን ባይኔ በብረቱ አየሁት። ዮናታን ተስፋዬ ለጊዜያዊ ቀነቀጠሮ አራዳ ፍርድ ቤት እንደሚቀርብ ሰምቼ ነው ወደዛው የሄድኩት። ይችን የተለመደች ሰርከስ ሁሉም የፖለቲካ እስረኛ ይወዛወዛታል። በማዕከላ ይጀመራል። ከዚያ አራዳ ፍርድ ቤት ይቀጥላል። የማዕከላዊ ደብዳቤዎች በጨለማ የሚያሰቃዩትን እስረኛ በቀን ሰው መስለው ፍርድ ቤት ያቀርቡታል። ወገኛ ናቸው መቼም፣ አንዳንዴ ደግሞ ዩኒፎርምም ያጠልቃሉ። ውሸት ውሸቱን ይቀባጥራሉ። ግብረ አበሮቹን በኢንተርፖል እያሳደድን ነው፣ ክቡር ዳኛ በዋስ ከተለቀቁ ልማታችንን ያደናቅፋሉ፣ ወህኒ ሰብረው እስረኛ ያስፈታሉ፣ የመሳሰሉትን በጠራራ ፀሐይ ይቀባጥራሉ። የቀለድኩኝ አይደለም፣ የምሬን ነው። እንዲህ አይነት በሬ ወለደ ምክንያት በጆሮዬ ሰምቻለሁ። ዳኛው አብሮ ይተውናል፣ የፈለጉትን ቀን ያህል ያራዝማል። ግራፊንም ያየሁት እኔና ጓደኞቼን እንደነዳው እንዲሁ ተረኛውን ገፈት ቀማሽ ሲያመጣ ነው። ላንድ አፍታ አይኖቻችን ተጋጩ። አስተውሎኝ ይሁን አይሁን አላውቅም፣ በፍርድ ቤቱ በሮሽ መሃል ገብቶ ተሰወረ። እኔ ግን በእርግጠኝነት ለይቼዋለሁ። ውስጤ ደግሞ ተቆጣ። ስቋጥርና ስፈታ ከዓመታት በላይ ቆይቻለሁ፣ ቂም ይዣለሁ። በውድም ሆነ በግድ ኢትዮጵያዊ በሆነ ሁሉ ላይ ቂም ይዣለሁ። እንዴት ሰው በሀገሩ ይህንን ጉድ ተሸክሞ ይኖራል? እንዴት እንደዚህ አይነት ተቋም በመዲናይቱ እምብርት ላይ አስቀምጦ ዝም ይላል? ይህንን ባርበሪዝም ጌጡ ካደረገ ማህበረሰብ ጋር በቀላሉ የማይበርድ ግጭት ውስጥ ነኝ። ስለዚህ በመንገድ ስታገኙኝ፣ ፊቴ ጥቁር ብሎ ብታገኙኝ ምኑና ነው አትበሉኝ። ቂም ይዤ ነው። ተራ ማኩረፍ አድርጋችሁ አትውሰዱት። ስር የሰደደ ከነፍስ የሚቀዳ ጸብ ነው። በግርፋት የተሰነጠቀውን ጀርባዬን በቅባት ላሹኝ
ادمي لنا ايبا قوزلو زاو ماكلاو نيدانو يلبسن تگنال دانم يا زلالم كبرت مدر بزو كفات يمفصمبات بوتانات بنيا لا يدرسو اديس نغير ايدلم اياله بزو اندالازن بيمكرنيم يا قيمو لبين لياشنفو الچالم نبر يتگنيوبت يا صادگي ماهبرسب لاي اندا قيمكوين كاسر وطاهوين ባለፉት 4 ወራት ባንጻራዊ ንጻነት ማሳለፌ ግን ትንሽ እንዳዘናጋኝ ይገባኝ በቀደም ግራፊን ያየሁት ቀን ነው ወይ ግዜ ስንቱን ያስረሳል አልኩኝ አሁን ከስር መፈታት ብርቅ የሆነበት ጊዜ አልፏል ቁስሌ ዳግም አመርቅዟል ግራፊና ለቆቹን ያዘው ህንጻ ካልፈረሰ አሊያ ሙዚየም ካልሆነ እርቅ የማይታሰብ ነው ድሮ እስር ቤት ሳለሁኝ በስረኛ ማጓጓዣ መኪና ወደ ፍርድ ቤት سنመላለስ በመስኮ سنመለከተው እለት ጉርሱን ለማብሰል የሚራኩተው አዳሜ አሁን ውስጡኝ سنመለከተው ከሆዱ በቀር የኔ ቁስል ግድ የሰጠው አይመስለኝም ስለዚህ ምን አዲስ ነገር ተፈጠረ ብዬ ይቅርላለሁ ውስጤ በለጠ ስለሻከረ እንብኝ ብያለሁ ይህ ያንዲት ነጥላ ነፍስ መብት ነው በገዛ ነፍሴ ጥላቻ ማርገዝ መብቴ ነው ከፈለጋችሁ ላቃቤ ግንገሩትና በፊት የማህበረሰቡን ጤናና ደህንነት ላደጋ በማጋለጥ እንደከሰሰኝ አሁን ደግሞ በማህበረሰቡ ላይ ሰሬ ሰደደ ጥላቻና ቂም በመቋጠር ይክሰሰኝ እነ ኤቤሳ አካላዊ ቁስሌን እንደ ሳምራዊው ሰው በቅባት እንዳሹልኝ አሁን ደግሞ ዘመዶቻቸው የተሰበረ መንፈሴን የቆሰለ ነነቴን ሊጠግኑ ተነስተዋል የነ ኤቤሳ የነ ቶፊቅና የነ ቶላ ዘመዶች እኔን ከህመሜ ሊያድኑኝ ደማቸውን እየከፈሉ መሆናቸውን ድፍን ፌስቡክ እየተመለከተ ነው። አዲስ አበባ አገር ሊያፈርሱ ነው ኢትዮጵያ የምትባል አገራት ኖር ቅብጥርሴ ቅብጥርሴ ቢልም እኔ ግን ከሚፈርሰው አገር ከፒያሳ ከፍ ብሎ ያለው ማከላይ ጎልቶ ይታየኛል። ስለዚህ በመሬት ላይ ዋጋ እየከፈሉ ያሉትን ወገኖቼን ይቅር ብያለሁ። ከነዚህ በቀር ሌላው ማህበረሰብ እርሱ አይደለም እኔ ራሱ ይቅርታና ያገኛል። አራዳ ፍርድ ቤት መሄዴ ግን አይቀርም በማዕከላዊ ብርም አልፋለሁ በየጊዜው ይሄድኩኝ ከግራፊዎች አንዱን ያያየው ጥላቻይን ያደስኩኝ እመጣለሁ ቁስሉ ይበልጥ እንዲቆጠቁጠኝ ወደ ግራፊው ተጠግቼ አይኖቹን ባይኖቼ አድናለሁ አይገርምም ግን ግራፊው እስካሁን እዚያው ነው After death to cry from the bottomless pit but my hand was made strong by the hand of the almighty before it ended generation triumphantly won't you help the same songs of freedom cuz all I ever had redemption songs redemption songs emancipate yourself mental slavery none but ourselves can free our minds have no fear for atomic energy cause none of them can stop
stop the time. How long shall they kill our prophets while we stand aside and look? Some say it's just a part of it. We've got to fulfill the book. Won't you help me sing the songs of freedom? So yourself from mental slavery, none but ourselves can free our minds. Have no fear for atomic energy, 'cause none of them can stop the time. How long shall they kill our prophets while we stand aside and look? Some say it's just a part of it. We've got to fulfill the book. Won't you help me sing another songs of freedom? It's all I ever had. Redemption songs. ያዳምጡ ይሳተፉ ያካፍሉ ይደናልሳ መሰናዷችን አሁንም መደመጡን ይቀጥላል። ቀጣዩ መልእክት ደግሞ ከአሜን ባሻገር መጽሐፍ አከፋፋዮች የተገኘ ነው። አዲሱ የበውቀት ስዩም መጽሐፍ የመጀመሪያው እትም በመጀመሪያው ቀን እንዳለቀ ሰምተናል። እኛ ራሱ አንድ ቀጅ ሳይደርሰን እስከዛሬ ቆይተን ነበር። አሁን በድጋሚ ታትሟል ነው ተባል። ከትናን ጀምሮ በገበያ ላይ እንደሚገኝ ከአከፋፋዮች ሰምተናል። እንግዲህ አዟሪዎቹን በዚህ ሰሞን መጎብኘት ነው። ወደ ቀጣይ ወግን አልፋለን። ሜላትና ኤደን ይለናል። መሐመድ ሰልማን እንደሚከተለው ይቀርባል። ሜላት ገጸ ባህሪ አይደሉም የውዱ ልጃችን የኃይሌ ገብረስላሴ ሴት ልጆች እንጂ። የሚያማምሩ ቀያይ ቆንጆ ልጆች ናቸው። በይበልጥ እናታቸውን ይመስላሉ። ፈረንጅ አይነት አማርኛ ይከብዳቸዋል፣ እንግሊዘኛ ይቀናቸዋል። ኤደንና ቤቲ ታላቅና ታናሽ ናቸው። የ2003 የመስቀል በዓል ሲከበር አባታቸው ሐዋሳ ላይ ባስገነባው አዲሱ ኃይሌ ሪዞርት ተገኝተው ነበር። ወላጆቻቸው ዓለምና ኃይሌም ከጎናቸው ነበሩ። ክብረ በዓሉ ለሰፊው ኢትዮጵያ ሕዝብ በቴሌቪዥን እየተላለፈ ነበር። አንድ ልጅ ግር የቴሌቪዥን ጋዜጠኛ ተጠጋቸው። በዓል እንዴት ነው ሲል ጠየቃቸው። ኃይሌም በዓላት ከቤተሰብ ጋር ስለሚከበሩ ልዩ ስሜት እንደሚፈጥሩለት ተናገረ። ጋዜጠኛው ለዓለምም ተመሳሳይ ጥያቄ ካቀረበ በኋላ ወደነ ኤደን ዞረ። ጥቂት ጥያቄ አቀረበላቸው። አማርኛቸው አላስተማመነው። ጋዜጠኛው በከፊል አግራሙ ተውጦ ኃይሌን ቃል በቃል እንዲህ ሲል ጠየቀው። ልጆችህ እንግሊዘኛ ሲናገሩ ሰምቻለሁ፣ አማርኛ ላይ እንዴት ናቸው? ኃይሌ ይህንን ጥያቄ እንዳልወደደው የፊቱ ገጽ ያሳብቅበታል። ልጆች አማርኛ አይችሉም እንዴ ሲል ወደነ ሜላት ዞሮ ጠየቀ። ኃይሌ በዚያ የዘወትር መልካም ፈገግታው ጥያቄውን ለማስተባበል ሞከረ። አመለከ ሀራ እንደውም ተረት ይነግሩሃል፣ ቀን የሚዘርፋሉ አለ በራሱ ሳቅ ታጅቦ። ወደ አንደኛው ልጁ ወደ ኤደን በመዞር እንዲህ አላት፣ ተረት ንገሪ እስቲ፣ ግን አጭር አጭር ቶሎ የሚያልቅ አላት። ልጅቱ ተጣጣረች። ተረት ከየት ይምጣ? ምንም አልከሰትልሽ ሲላት
እርዳታን በመሻት ወደ እህቷ ዞረች። ኃይሌ ትንሽ በሁኔታው የተደናገጠ መሰለ። እህትየውም ምንም ጠበልልሽ አላት። ከብዙ ጭንቀት በኋላ ኤደን አንድ ነገር ተነፈሰች። ዞሮ ዞሮ መግቢያው ጭራሮ አለች የሞት ሙቷን። ኃይሌ በተፈጠረው ሁኔታ በትንሹ ሳይረበሽ አልቀረም። ሆኖም የዞትር ፈገግታው አልደበዘዘም። ከአፍታ በኋላ ለጋዜጠኛው እነዚህን የማስተባበያ ቃላት ወረወረ። ምልክ ያው አየህ እንግሊዘኛ ምልክ የልጆች የአፍ መፍቻ ቋንቋ እንግሊዘኛ ይሁን ብዬ አይደለም፣ መሆንም የለበትም አላደርገውም። አንቋቸውን ለማዳበር የሚጠቀሙበት እንጂ ለሌላ አይደለም። ኃይሌ እንደገና ልጁን ተጣራ። ማለት አማርኛ ኪ ማለት ነው? ሜላት ደስ በሚል ፈገግታ አችላለሁ አለች። ኃይሌ ቀጠለና እንዲህ አለ። በነገርክ ላይ ኪ ሜላት የኛ ድልሾ ላይ በተቀርብ አንደኛ የምትወጣ ሙዚሻ ናት። ጋዜጠኛው የሆነ ዜማ እንድታቀነቀንለት ጠየቃት። ኃይሌ ይህን ጊዜ ጣልቃ ገብቶ እንዲህ አለ። ማለት ውጇን የትኛውን ዘፈን ነው የምትዘፍኘው እያላት ነው። የጋዜጠኛውን ጥያቄም እያስተረጉም ይመስላል። ቆንጅዮዋ ሜላት አይኗን ወደ ሰማይ አንጋጣ ትንሽ ካሰበች በኋላ በእንግሊዘኛ አንድ ለጊዜው የማን እንደሆነ የማላስታውሰውን ዜማ አንጎራጎረች። በእርግጥም ሜላት እንግሊዘኛ ማቀንቀን ትችላለች። ኃይሌ ትንሽ ልጁ ሜላት እንግሊዘኛ በመዝፈኗ ቅር የተሰኘ ይመስላል። አማርኛ ዝፈኝ እንዳይላት ደግሞ ቋንቋው ከየት ይምጣ? ኃይሌ ተከታዩን ማስተባበያ ከመናገር ውጪ የሚለው ነገር አልነበረም። ዋል እንምልክ ልጆቻችን በተቻለ መጠን ማወቅ ያለባቸው እናሳውቃቸዋል። እምልህ የግድ የዛሬ ስንት ዓመት የኖርንበት ህይወት እንድኖሩ አልፈልግም። ጊዜ ሁሉ ወደ ዘመናዊነት ነው የሚሄደው። ዛሬ አይተህ ከሆነ ኮምፒውተሩ ምኑ ያው ያለው በእንግሊዝኛ ነው። ኃይሌ በፈገግታ ውስጥ ብዙ ለማስተባበል ሞከረ። ከዚህ ሁሉ ማስተባበያ በኋላ እንኳ የኃይሌ ፊት ቅጭም እንዳለ ነበር። ከያዘ የማይለቀው ጋዜጠኛ ወደ ማጠቃለያ ተቃረበ። ማይኩን ወደ ሜላት አስጠግቶ እስኪ ሜላት ለኢትዮጵያ ሕዝብ በአማርኛ እንኳን አደረሳችሁ መልካም በዓል በይ አላት። ሜላት ማይኩን ተቀብላ ያዘች። ዘለቅ ላለ ሰዓት እያሰበች ቆየች። ጋዜጠኛው ጣልቃ ገባ። አይዞች እንኳን አደረሳችሁ በያቸው። ሜላት የሞት ሞቷን እንዲህ አለች። መልካም ኒው ይር። እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። በሚቀጥለው ሳምንትም ያገናኘን ከኢትዮ ቲዩብ ባልደረቦች ጋር ሀብታሙ ስዩም በዚሁ ልሰናበታችሁ። መልካም ጊዜ። Thank you.
to cheras betali ku betachu ningat bemyatana nikir gesatachu sintelefto dukmo hager setunya anegni yadelage arani sibenya kwaqwae tzaba gura maile hona yihokubzinae dekentu bakene